ሰላም ያገሪ ልጆች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ይሄ ኮፍያው አልባሶ ነው። ረጅም ጊዜ ስለተጠቀምኩት ከኋላ ያለውን ፈትቼ በሌላ ጸጉር መቀየር ስለፈለኩኝ እንዴት ማደስና መቀየር ማስተካከል በምንፈልገው ጸጉር መቀየር እንደምንችል ሼር ላደርጋችሁ ነው። አሁን አሳያችኋለሁ እንዴት እንደምሰራ። ተከታተሉኝ። አመሰግናለሁ። መልካም ቆይታ። መጀመሪያ ላይ እንደምታዩት የተሰራውን ከኋላ ያለውን ጸጉር ለማውጣት ቀስ እያልን ክሩን መበጠስ አለብን። ስንበጥስ ግን በጣም መጠንቀቅ አለብን፣ ሹሩባውን እንዳንነካ እንዳይበላሽብን። በመቀስ ወይም በምላጭ መጠቀም ትችላላችሁ። የምጠቀመው ጸጉር ይሄ ነው። ይሄንን ይመስላል። ቆንጆ ጸጉር ነው። እንግዲህ ቀስ እያልኩኝ እሰፋለሁ ማለት ነው። እዚህ አካባቢ ፊት ለፊቱ አካባቢ ስትሰፉ ተጠንቀቁ እጃችሁን። ምክንያቱም ይሄ እንትን ሹሩባው ወጣ ገባ ያለ ነገር ስለሆነ ወደ ውስጥ ገባ ያለውን ስትሰፉ እጃችሁን መርፌ እንዳይወጋ በጣም በጥንቃቄ መስፋት አለባችሁ። ትንሽ ሊያስቸግራችሁ ይችላል፣ ብዙም አይደለም። እንደምታዩት በምላጭ ነው አሁን የጨረስኩት። መቀሱ ስላልተመቸኝ ግን ትንሽ ስለቆረጥኩኝ ክሩን እንደገና መልሼ ሹሩባውን እሰፋዋለሁ ማለት ነው። እንደምታዩት ይሄ እንደምታዩት ክፍት አድርጌ ሰፋሁት። ምናልባት ጸጉሩ እንዳያንሰኝ ብዬ ነው። ከኋላ ስለሆነ ችግር የለውም፣ ያው ስለሚሸፍነው ምናልባት ጸጉሩ ከተረፈኝ እንደገና መልሼ እሞላዋለሁ። ለዛ ነው አሁን ክፍት ያደረኩት። Yeah.
የሆነ መስፋው ቀደም ክፍተት ቦታ የተኩትን እየሞላው ነው። ጸጉር ተርፎኛል። ለዛው እንደገና እየሞላውት ነው ማለት ነው። ትንሽ የተረፈኝ ጸጉር አለ። እንደገና እሱን ለመጨረስ መጨረሻ ላይ እንደገና እንደዚህ እሰፋዋለሁ። ይሄው እንግዲህ ክፍተት የተኩትንም ሁሉንም ቦታ ሞልቼ አስተካክዬ ጨርሻለሁ። በጣም ጥቅጥቅ ሲል ደስ ይላል። እኔ ወዳለሁ ብዝት ሲል። ከዚህ በላይ ሲበዛም የምትወድ ከሆነ ብዙ ጸጉር መጨመር ትችላላችሁ። እኔ የተጠቀምኩት አሁን ይሄ 4 ነው። የተጠቀምኩት 14 ኢንች እና 18 ኢንች እና 14 ኢንች ነው። በጣም ደስ ይላል። ይሄ ነው እንግዲህ በረዥም ከፈለጋችሁ እናንተ በምትፈልጉት መጠቀም ትችላላችሁ። እኔ ግን ይሄንን ነው የምጠቀመው። እንግዲህ ፊት ለፊቱ ራሱ በጣም ነው የሚያምረው። ሌላ ጸጉር ነው የመሰለው። አዲስ ይመስላል። ከኋላውም ይሁት በጣም ልዩነት አለው። አሁን ይሄ መታጠብ፣ መጠቅለልና ካስክ መግባት ይችላል። አሁን ግን አዲስ ስለሆነ አላጥበውም። እንግዲህ ይህንን ይመስላል። እኔ ላይ ደግሞ እንደዚህ ነው። እሺ እንግዲህ ያው እንደምታዩት ይሄን ይመስላል። በጣም የሚያምረው ሌላ ጸጉር ነው የመሰለው። አዲስ መሰለ፣ ደስ ይላል። ይህን ይመስላል እንግዲህ በቀላሉ ያው ሹሩባው ካለ ከኋላ ያለውን ጸጉር መቀየር ስንፈልግ እንደዚህ ቀይረን ማሳመር እንችላለን ማለት ነው። እንግዲህ ይህን ይመስላል። ስለተከታተላችሁን ከልብ ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ሰላም ክረምልኝ። አመሰግናለሁ። ወዳችኋለሁ። ቻው። ባይ ባይ።